ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ሰላም ፍቅር ጤና ከሁላ ለሁላችሁ መመኛለሁ። ዛሬም የኦርቶዶክስ ልጆች ትግላችን ይቀጥላል። ትግል ነው ያዝነው እኛ። ያው ኃይላችን እግዚአብሔርን ቢሆን እውነት ስለያዝን ሁሌም እንታገላለን። የከተማችን ከንቲባ ነኝ ባይ የህዝብ ነው ላለችው ነገር ቱሪስት መጥቶ 1 ሚሊየን ዲያስፖራ ና ያልከው ቱሪስት መጥቶ የሚጎበኘው ላሊበላን ነው አክሱምን አይደል? ፋሲለደስ መጥቶ አይደል? ብዙ አብያተ ክርስቲያናት የያዘች በቱሪስት በፐርሰንት ብንሄድ እንኳን የኦርቶዶክስ ነው የቱሪስት መስህባችን። ከዛ እንኳን 65% ለመንግስት አስገባለች። ትላንትና 2 ዓመት ነው ምናምን አደስኩ ብላ ያሳደስ ነው የህዝብ ነው አለች። ስንት ዓመት ጥምቀት መስቀል የምናከብርበት ቦታ ነው። ይህ በኦርቶዶክስ ላይ የተነሳ ደባ ነውና እኛም ዝም አንልም። ለምን እኛ ሀገራችን በሰማይ ነው። የምድሩን ፈተና በደንብ እንወጣለን። ኦርቶዶክስን በደንብ እንጠብቃለን። እኛ ልጆቿ እያለን ኦርቶዶክስ አትደፈርም። መስዋዕትነት ይሆናል እንጂ ኦርቶዶክስ በምንም ታምር አትደፈርም። እውነትን የያዘ ሁሌ ማሸናፊ ነውና እግዚአብሔር ከኛ ጋር ነው። የኦርቶዶክስ ልጆች አንድ እንሁን። እነሱ የማይፈልጉት አንድነታችንን ነውና አንድ እንሁንና ሁሉንም ነገር እንወጣዋለን። አይዞኝ ኦርቶዶክስ